ዛሬ ይዤላችሁ የመጣሁት ስልክ ስትገዙ ማየት ያለባችሁን ነገር አሳያችኋለሁ። ይህም የትኛውንም ስልክ ስትገዙ ማለት ነው። ስክሪን በቃ ቶታሊ ጤንነቱን የስልክ ደህንነቱን ለማረጋገጥ ምንድን ነው የምታደርጉት? ኮከብ መሰላል 0 ኮከብ መሰላል ስታደርጉ ይህ ይመጣላችኋል ማለት ነው። እዚህ ጋር የስክሪን ደህንነቱን ለማረጋገጥ እዚህ ጋር ተች የሚል አለ። ተች የሚለውን አንዴ ክሊክ ታደርጉና ሁሉንም ቦታ ማርክ እያደረጋችሁ የስክሪን ደህንነቱን ተረጋግጣላችሁ ማለት ነው። ሁሉንም ቦታ ማርክ ታደርጋላችሁ። ማርክ ታደርጋላችሁ። ከዛ ክለር ቼክ ታደርጋላችሁ። ብሉ ክለር ነው፣ ግሪን ክለር፣ ሬድ ክለር። ይህንን እያንዳንዱን ነገር ቼክ አድርጋችሁ ስልክ መግዛት ትችላላችሁ ማለት ነው። አዳዲስ ነገር በሰራው ጊዜ እንድደርስላችሁ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። ባይ ባይ።